እንደ ጉም የሚተኑ አይደሉም አይሆኑም። ለነጻነቱ እጅግ ቀናይና ለአንድነቱ ተጋዳይ የሆነው የኢትዮጵያ ህዝብ ከመሃሉ በበቀሉ የባዕድ ቅጠኞችና ጎጠኞች ቀርቶ ሁሉ በደጃቸው የነበራቸው የመሳሪያ አይነትና መጠን ያሰከራቸው የተፈራረቁበትን ባዕዳን ወራሪዎች በየጊዜው ውርደትና ሽንፈት አከናነባቸው እንጂ ለአንዲት ዘመን እንኳን አሜን ብሎ የተቀበለበት የተንበረከከበትና የተገዛበት ጊዜ የለም። ስለሆነም ዛሬ ለልማትም ለጥፋትም የተሰለፍን የወቅቱ የመድረክ ተዋናውያኖች እንደ ቆምንለት ዓላማና እንዳከናወነው ተግባራችን ዛሬውኑ ወይም ነገ በእውነት ኢትዮጵያዊ በሆኑ ከኢትዮጵያዊነትም ባሻገር በእውነት ሰው በሆኑት እልፍ አእላፍ ወገኖች የህልና ሚዛን ተመዘነናል ወይም እንመዘናለን። በዚህ ሚዛን ሲሆን ዛሬውኑ ለህዝብ ፍርድ ያለያም ነገ ለታሪክ ፍርድ እንቀርባለን። ከዚህ ፍርድ በምንም አይነት የምናመልጥ የለንም አይደለንም። እርግጥ ይህንን በዚህ አጋጣሚ ላስታውስ የፈለኩት ከኢትዮጵያዊነትም በላይ ሰው ነን ለሚሉና ሰብአዊ ህልና ላላቸው ነው። እንደኔ አስተሳሰብ ከሁሉ በፊት ሰው ነን ከዛም በላይ ኢትዮጵያዊ ነን ለምንል ወገኖች ለህዝብና ለታሪክ ፍርድ ከመቅረባችን በፊት የቆምንለት ዓላማ ምንድን ነው? በዚህ ላይ ተመስርተን በየቀኑ የምናከናውናቸው ተግባሮች ማንን ይጠቅማሉ? ማንን ይበድላሉ? ውሎ አድሮስ የት ያደርሱናል? ምንስ ያስከትላሉ? ብለን በመመርመር ለህዝብና ለታሪክ ፍርድ ከመቅረባችን በፊት የራሳችን የህሊና ወቀሳና የህሊና ፍርድ በዳኘንና ከዚህም እኩይ ተግባር ሊመልሰን በተገባ ነበር ወይም ይገባ ነበር። በዚህ ታሪካዊ መድረክ ለጠላትም ለወገንም ይህንን ማሳሰቢያ ወይም ማስተዋሻ ሳቀርብ ታሪክን ሀገርንና ወገንን ምን ይብለው በተሳሳተ ስሜትና ጊዜያዊ ጥቅም የታወሩና የተመሩ በሀገር ውድቀትና በህዝብ ሲቃይ ሞት የሚፈነጥዙ ባገኙትም ጊዜያዊ ድል የሰከሩ ቅጥረኞች፣ በሌላ ወገን ደግሞ እኛ ያልነው ካልሆነ ለኛ ካልሆነ እኛ ከሞትን ሰዶ አይብቀል እንዳለችው እንስሳ አጋጣሚው ያስደሰታቸው ወይም አጋጣሚው እነሱን የሚጠቅም የመሰላቸው እንደሚሳለቁብኝና እንደሚዛበቱብኝ እገምታለሁ። ምናልባትም አንተ ማን ሆንክና ምንስ ያደረክ ነው የሚሉ ሊኖሩም ይችላሉ። አንዳንዶቹም ካለው የወቅቱ የሀገራችን ሁኔታ አንጻር ከመጨነቅና ከመረበሽ የመነጨ በቅጥረኞች ብቻ ሳይሆን በታሪካዊ ጥራቶቻችን ህብረትና ቅንጅት በሀገርና በወገን ላይ የሚካሄደው ጥቃት ሳይሆን የኔ የግል ጉዳይ አድርገው ሊተረጉሙ ይችላሉ። የሐሳቤን መሰረት የኔን ማንነት የቆምኩለትን ዓላማና ያከናወንኩትን ተግባር ኢትዮጵያ ከተባለችው እናት ሀገሬና ኢትዮጵያዊ ከተባለ ወገኔ ጥቅም ሐሳብና አቋም የተለየ ከሆነ ፍርዱን ለኢትዮጵያና ለኢትዮጵያዊ ወገኔ እተዋለሁ። ይሁንና ማንም ምን አለ ወይም እንደፈለገው በምንም አይነት ይተርጉመው የኢትዮጵያ ህዝብ የጣለብኝ ከባድ አደራና ከባድ ኃላፊነት ስላለብኝ በርግጥ የኢትዮጵያ ህዝብ ሲሸበር ይሸበራል።
የኢትዮጵያ ህዝብ ሲጨነቅ ይጨነቃለሁ፣ የኢትዮጵያ ህዝብ ሲደማ እደማለሁ። ከግላዊ ኢትዮጵያዊነቴና አቋሜም ሆነ ከተጣለብኝ ብርቱ አደራና ኃላፊነት ህዝቡ ካልገባውና ካላበረ እኔ ምን ቸገረኝ መከራው ይምከረው ወይም ያስተምረው ማለት የሚችል ህሊና የለኝም። ይሄንን የምል አይደለሁ። ህዝቡ ሲደማ እደማለሁ ስል በስሜት ወይም በመንፈስ ሳይሆን ህዝቡ በይፋ እንደሚያውቀው ህዝቡ ለአያሌ ምዕተ ዓመታት በደረሰበት በደልና ባደረበት ብሶት በታሪኩ ለመጀመሪያ ጊዜ በራሱ አነሳሽነት በጀመረው ህዝባዊ እንቅስቃሴ ማግስት የህዝቡን አዝማሚያ በማየትና በዚህ እንቅስቃሴ ውስጥ በታሪክ አጋጣሚ የኔን የግለሰቡን ሚናና አቋም በማስተዋልና ኢትዮጵያን ለማፈራረስ ለረጅም ጊዜ ሲያደቡ ለነበሩት ዓላማ እንቅፋት ስለሆንኩባቸው ጊዜ አጋጣሚና ቦታ ተጠብቀው አመቻችተው በ1969 ዓመተ ምህረት መስከረም 13 ቀን የጥይትና የቦምብ ውርጅብኝ አዝንበውብኛል። ከዛ በኋላ የሀገሪቱ አጥርና ማገር በሆኑት የጦር ኃይል አባላቶች ላይ እንዲሁም በመላው የኢትዮጵያ ህዝብ ላይ ነኝህ ኢትዮጵያ የምትባል ሀገርና ኢትዮጵያዊ የሚባል ሰው አይኖርም ብለው የተማማሉና ከኢትዮጵያ ታሪካዊ ጠላቶች ጋር የተመሳጠሩ ኃይሎች የኔ የግል ጠላት ወይም በህዝብ የተሰጠኝ ስልጣን ተቀናቃኝ ናቸው ወይስ የሀገሪቱ ጥፋት ማለት ለሀገሪቱ ጥፋት የተነሳሱ መሆናቸውን የተጠራጠሩ ቢኖሩ እነዚህ መሰሪዎች ዛሬ የደረሱበት የጥፋት ደረጃና የሀገሪቱ ሁኔታ ከመቼውም ጊዜ በግልጽ የሚያስረዳና የሚያስተምር ይመስለኛል። ይህንን ያልተገነዘቡ ወይም ያልተማሩና ይህ መንግስትና ፓርቲ የሚታገሉት ለስልጣን መንበር ወይም ወንበር ነው። የአንድነት ጸሮች ከሱዳን፣ ከሊቢያ፣ ከኢራቅና ወዘተ መንግስታትና ሰራዊት የሚጎርፍላቸው መሳሪያና ሁለንተናዊ ድጋፍ ለኢትዮጵያ ህዝብ አንድነት፣ ሰላምና ዲሞክራሲ ነው። የኢትዮጵያ ሰንደቅ ዓላማ በፋሽስቶች ጫማ በተረገጠበት እነ ዘርዓይ ደረስ በሰይፍ በተሳየፉበት እነ አብዲሳ አጋ ለሀገራቸው ነጻነትና ክብር ስለተከላከሉ ብቻ በፋሽስት ወህኒ ቤት ሲማቀቁ ቆይተው ሰብረው በመውጣት በገዛ ሀገሩ ሸፍተውና መሰል የፋሽስት ግዘቶኞችን መርተው በተዋጉበት ሀገር የአጼ ዮሐንስ አንገት በሰይፍ ማለት የአጼ ዮሐንስን አንገት በሰይፍ ቀልተናል እያሉ እስከዛሬ በሚደነፉበት ከተማ ወዘተ የሚደሉት ቁጥረኞች ለኢትዮጵያ በጎ ነው የሚሰሩት። የሚዋጉትም ህዝብንና ሀገርን ሳይሆን መንግስትንና የመንግስቱን ወታደር ነው ብለው የሚያምኑ ካሉ እጅግ በጣም እጅግ ተሳስተዋል። የኢትዮጵያ ህዝብ ሆይ፣ እንደሚታወቀው ባንዳችም መድረክ አንድም ጊዜ እኔ ብዬ ስለራሴ ተናግሬ አላውቅም። በግለሰብ ደረጃና በተሰጠኝ ስራና ኃላፊነት ቦታ ያስወሰንኩት የመከርኩትና ያስመከርኩት ከህዝብ በመነጨ ዓላማ ለህዝብ ከህዝብ ጋር ነው። እምነቴም አለኝታዬም ብርታቴም ህዝብ ነው። አብዛኛው የኢትዮጵያ ህዝብ፣ አብዛኛው የኢትዮጵያ ታጋዮች እስከዛሬ የሀገሩና የወገኑ አጥር ሆኖ በጀግንነትና በዓላማ ጽኑነት በደሙ የሚዋጀው የኢትዮጵያ የጦር ኃይልና ህዝባዊ ሰራዊት በኔ ላይ ካላቸው እምነትና ከጣሉብኝ ከባድ አደራና ኃላፊነት በላይ በተግባርም ሳይለዩኝ ባለፉት
سبات عمتات يفتنا يوت أورج يموت الناشرات يتقلنا يدل وسبسبنا أسجاري جزو سلسلة تشوهن ودر إلى اللو دقافنا برتات زاري ودوهالا منمهن من سوتشم جزوتشم بلوا وطو سو سراشنا تفترة ما تاش تجروش بفرارك بنم بس بلاي يالني منت بالأولى تانت أكبرت النافقين لجلس أميشل بات كالاتوش ياترنيان يننسل لمن اندال كنا من مالتين دون ملاو خزبنا يتقل قدوشي بكن لبنانا باستاوي هلنا اندي مرمروت اندي قنزبوت اندي اوكل لنم يمفلقو عندنيا هاغرون كم يودنا كم يغلقلو اونتنيا ايتوبياي هلو راسيان عالكي ويم ليجي عيدلم ولتنيا بتستنيا لايف النتنا يسادرشا لهاغرين نالوغني يبجال بيي عامن يبت بادرقوتنا بتساتفكو باچو تكباروش هلو بقلي هلنين يميوكسن نگر كالمنورن بلاي كالايف النت لمششم عيدلم سوستنيا لكرا ويم لميكتلو جزي بسلطان كورشا لمنور يما درغو يبوليتيكا زمشا ويم كامبين عيدلم عراتنيا لاساسبات تامت اجيك كباد اجيك فتان وسبسبنا عنداندو بوليتيكا ويم وتادرا ويم مفتيه ألبا يهوننا بتاقل الله حاجرن يممرات هلا في النت እያንዳንዱ ዜጋ የራሱን ግላዊ ህይወትና ቤተሰቡን ብቻ እንኳን ለመምራት የሚገጥመውን ችግርና ያለውን ብቃት እንዲያመዛዝን ነው። አምስተኛ በተለያዩ አያሌ ምክንያቶች ሰላም አንድነትና መረጋጋት ሰፍኖባት የማይታወቅ ሀገር ለአያሌ ምዕተ ዓመታት ለኢትዮጵያ በጎ አመለካከት በሌላቸው አካባቢና ከጦርነትና ከፖለቲካው ዝግብ አንደም ነጻ ሆኖ የማያውቅ ልዩ ስትራቴጂካዊ በሆነ ጂኦፖለቲካ ክልል የምትኖር ሀገር ሳታታ ያጣች ከኋላ ቀርም ኋላ ቀር ከደወችም ደሃ ሆና ምግብ የምትመጸወት ሀገር ሌላው የቀድሞ ጊዜ ቀርቶ በዚህ ትውልድ ጊዜ ብቻ ለ30 አመት በርስ በርስ ጦርነት የምትማቅቅ ሀገር የተለያየ መንፈሳዊ እምነት የሚያራምዱ ዜጎች የተለያዩ ብሔረሰቦች እናት የሆነች ሀገር ገናና ታሪክና ባህል ያላት የነጻነትና የአንድነት አርያ የሆኑ የሀገር ወዳዶችና የጀግኖች ሀገር የመሆኗን ያህል በተቃራኒ ወይም ያለመታደል በየዘመናቱ የባዕድ ቅጥረኞች ከሃዲዎች ባንዳዎችና ጎጠኞች እንደ አሸን የሚፈልባት ሀገር መሪ የቱን ያህል ከባድና አስቸጋሪ እንደሆነ እንድትገነዘቡልኝ ነው። ያልቀመሱና ያልተጠበሱ በዚህ ህይወትና በዚህ ስልጣን ይቀኑም ይሆናል። በዚህ ምክንያት ይህም ህይወት ምቾትና ድሎት መስሏቸው በመቅናትና በመንጠራራት የቱን ያህል ችግር እንደፈጠሩና ለመከላከያ ኃይላችንና ብሎም ለሀገራችን መዳከም ይህም ለወንበዴዎች መናጠጥ ያደረገውን አስተዋጽኦ ልትገነዘቡልን ይገባል። የኢትዮጵያ ህዝብ ሆይ ባሳለፍናቸው የትግል አመታት ስለሀገራችን እድገት አቅጣጫ በዚህ ላይ በመመስረት ስለ ኢኮኖሚያዊ ማህበራዊ ፖለቲካዊ ድርጅታዊ ሮታ ዓለማዊ ወዘተርፈ በተለያዩ ግዚያቶችና መድረኮች እቅዶች አፈጻጸሞች ድክመቶችና አመርቂ ግኝቶች ወይም ውጤቶች በጥቆማ በትንተናና በሪፖርት መልክ እንዳግባቡ ሳቀርብ ቆይቻለሁ። ችግሮችን ብቻ ሳይሆን የጦር ሜዳ ድሎችን የፖለቲካ ድሎችን የኢኮኖሚ ድሎችን ወዘተርፈ
ያበዘርኩባቸው መድረኮች እና ጊዜዎችም ነበሩ። የዛሬው አቀራረቤ ከሌላው ጊዜ ለየት ያለ ነው። አቀራረቤን ከሌላው ጊዜ ለየት የሚያደርገው ማንም እንደሚረዳው ባለፉት 2-3 ዓመታት እኛ ብቻ ሳንሆን ዓለም ባልተጠበቀውና ባልተነበየው በተጣደፈ ሁኔታ ዓለም አቀፍ ሁኔታዎች ተለውጠዋል። ይህ ዓለም አቀፍ ለውጥ የየሀገሮችን ብሔራዊ ሁለንተናዊ ሁኔታ በአፍራሽም በገንቢም ሁኔታ ለዋውጦታል። የዓለም ህብረተሰብ አካል የሆነችው ሀገራችን ከዚህ ሁኔታ ነፃ ወይም የምትለይ ያለም ሆኗ ብቻ ሳይሆን ባሉባት አያሌ መንስኤና አያሌ ዘርፍ ያላቸው ውስብስብ ችግሮች ሁኔታዎችን የበለጠ ውስብስብና የበለጠ አሳሳቢ ያደረጋቸው በመሆኑ ሁኔታዎችን በጥንቃቄና በጥሞና በመገምገም ሀገራችን ከዓለምና ከጊዜው ሁኔታ ጋር የምትራመድበትን በዚህም ሁኔታ ችግሮቻችን ከመባባስ ፈንታ በተቻለ የሚቃለሉበትን አንድ የሽግግር ጊዜ አዲስ ፖሊሲ ማውጣትና በፖሊሲውም ላይ የተመሰረተ እቅድና ያፈጻጸም ስልት መቀየስ አስፈላጊ መሆኑ ታምኖበት በ11ኛው የፓርቲያችን ማዕከላዊ ኮሚቴ መደበኛ ስብሰባና በ4ኛው የሪፐብሊካችን ብሔራዊ ሸንጎ ስር ነቀል የሆኑ ውሳኔዎች መደረጋቸው ይታወቃል። እነዚህ ውሳኔዎች በተግባር ለመተርጎም የሚያስፈልጉት ቅድመ ሁኔታዎች ሁሉ ከተዘጋጁና ለተለያዩ ተቋሞችና የህብረተሰብ ክፍሎች ከተላለፉ በኋላ አንደኛ ያዲሱን የፖሊሲ ውሳኔ በተለያዩ ራስ ገዞች ያስተዳደር ክልሎችና ተቋሞች የፖለቲካ ስርዓቱ አካሎች ከምንም በላይ በሁኔታው ተጠቃሚ የሆነው ህብረተሰብ የፖሊሲውን ጽንሰ ሐሳብ ወይም ፋይዳ ምን ያህል ተገንዝቦታል ወይም ተረድቶታል። ሁለተኛ ዲሞክራሲያዊ መብቱን ለማስከበርና ግዴታውንም ለመወጣት የሚያደርገው ተሳትፎና የሚያከናውናቸው ተግባሮች የሚጠበቀውን ያህል ነው ወይ? ሶስተኛ አዲሱ ዓለም አቀፍ ሁኔታና ይህም ያስከተለውን ብሔራዊ ለውጥ የቱን ያህል ተገንዝቧል? አራተኛ በአጠቃላይ በአዲስ የሽግግር ወቅት ውስጥ እንደመሆናችን መጠን በማዕከላዊ መንግስትና በፓርቲያችን በተከታታይ የሚወሰዱ እርምጃዎችና ብዙ ቀሪ ተግባሮች ስላሉ ከዚህ ወዲያት የሚለውን ጥያቄ በተመለከተ የመላው ኢትዮጵያ ህዝብ ፍላጎቶችና አስተያየቶች ዋና መመሪያችን መሆናቸውን ስለምናምንበትና አምስተኛ በተለይ በሀገሪቱ ሰላም መታጣት በየጊዜው እየባሰና እየሰፋ ስለመጣ እጅግ አሳሳቢና የህልውና ጥያቄና መፍትሄው ቢያንስ ከህዝቡ 80% በገጽ አግኝቶ ያለ ለዘብተኝነትና ማድበስበስ ፍጹም ግልጽነትና ዲሞክራሲያዊነት ባለው ሁኔታ ውይይት ለማድረግ አቅደን በሀገራችን ምዕራባዊ ማዕዘን የአምስት አስተዳደር ክልል ህዝብ እንዳነጋገርን ከሁሉ በፊት በቀጣም ሆነ በተዛዋሪ የሚመለከተን የጎልፍ ባህረ ሰላጤ ጦርነት በመከሰቱና በተለይ ከዚሁ ጋራ በተባበረ ሁኔታ ሻቢያና ወያኔ እንደሚታወቀውና እንደተለመደው ከባዕዳን ኃይሎች ጋራ ተባብረው በተቀናጀ ሁኔታ እስከዛሬ አንጻራዊ ሰላም ባላቸው ማለትም በጎንደር በጎጃምና በወለጋ አዲስ የጥቃት ዘመቻ በመጀመራቸው ያቀርነውን ፕሮግራም መቀጸል ስላልተቻለ የዚህ ፕሮግራም መሰናዶን በከፊል ለዚህ መድረክ አስፈላጊ ናቸው ያልኳቸውን አንገብጋቢ ጉዳዮች ይዤ ቀርቤያለሁ። ሌላው ከቀድሞ አቀራረቤ የዛሬውን ለየት የሚያደርገው በጥላት የስነ ልቦና ጦርነት ከውጭም በሚሰራጩ ከውስጥም በሚመነጩ ውዥንብሮች ህዝቡም ሆነ አመራሩ ብሔራዊ ግዴታቸውን ላለመወጣት እንቅፋት የሆኑና ለህዝቡ ግልጽ መሆን ያለባቸው
ጽኑ አቋምና አስቸኳይ መፍትሄ የሚያሻቸው መሰረታዊ ጉዳዮች አሉ። እነሱም ሀ ስለ ህገ መንግስታችንና ስለ ሪፐብሊካችን ስለ ህገ መንግስታችንና ሪፐብሊካችን ለመወያየት በቅድሚያ ስለ መንግስት ጽንሰ ሐሳብ ዋና ዋና ነጥቦችን ጠቅላላ ባለመልኩ ለመዳሰስ እፈልጋለሁ። መንግስት ማለት ምን ማለት ነው ከሚለው ብንነሳ በቀላል አቀራረብ መንግስት አንድ የተወሰነ ክልልና በዚያ ክልል ውስጥ የሚኖር ህዝብን መሰረት አድርጎ የሚቋቋም የፖለቲካ ድርጅት ነው። የመንግስት ፈቃድ በግዛቱ ክልል ከሚኖሩ ከማናቸውም ሌላ ፈቃድ የበላይነት አለው። በመሆኑ መንግስት የአንድ ህዝብ ወይም በባዕድ አነጋገር ኔሽን የተባለው መታወቂያ ህጋዊነትና ስልጣን ለዓላዊነት የሚገለጥበት ድርጅት ነው። ከዚህ ውጪ ህዝብነት የዚያም ህዝብ መታወቂያና ህጋዊነት ወይም ነጻነትና ለዓላዊነት የሚገለጽበት ምንም አይነት ሁኔታ የለም። በየትኛውም ታሪካዊ ወቅትና ስርዓት የነበረ ወይም ያለ መንግስት በተጻፈ ወይም ባልተጻፈ ህብረተሰብ የሚተዳደርበት ህገ መንግስት፣ ህግ፣ ስርዓትና ወግ አለ። መንግስት ከሌሎች ማህበራዊ ተቋሞች ወይም ድርጅቶች የሚለይባቸው ጉዳዮች ብንመለከት ጠቅለል ባለመልኩ አንደኛ በግዛቱ ክልል የሚኖሩ ዜጎች ሁሉ የመንግስት አባልነት የግዴታ መሆኑ፣ ሁለተኛ ሀገርንና ህዝብን በውስጥና በውጭ የሚወክል ብቸኛ ድርጅት መሆኑና ከዚህ ውጪ ሌላ የሚሆን አንዳችም ነገር ያለመኖሩ፣ ሶስተኛ የሀገርን ዳንድንበር የህዝብን አንድነት ማህበራዊ ደህንነትና ለዓላዊነት ለማስከበር ካስፈለገ በኃይል ለመጠቀምና የማስፈጸም ከፍተኛ መብትና ስልጣን ያለው ድርጅት መሆኑ፣ አራተኛ ህጉን ትእዛዙንና ፈቃዱን ሁሉ ዜጎች የማክበርና የማስፈጸም ግዴታ ያለባቸው መሆኑ ዋና ዋናዎቹ ናቸው። አሁንም እደግማለሁ፣ ከነዚህ ሁኔታዎች ውጪ መንግስት ሀገር ህጋዊነት፣ ነጻነት፣ መብት፣ ህዝብና ለዓላዊነት የሚኖሩበት ወይም የሚገለጹበት ሁኔታ የለም። ከስልጣን አጠቃቀምና አደረጃጀት አንጻር ብዙ ለማለት ቢቻልም ለዚህ መድረክ እጅግ ጠቃሚ የሆኑና በውል ሊታወቁ የሚገባቸው በረጅም የታሪክ ሂደት የታዩና አሁንም በአንዳንድ ሀገሮች ያሉ ሁለት የመንግስት አይነቶች አሉ። አንደኛው ጥንታዊነት ኋላ ቀርነት በህግ ወይም በህዝብ የማይዳኝ የማይከሰስ የማይገሰጽ ስልጣን በዘር ወይም በቤተሰብ ቁጥጥር እና ትውልድ የሚሸጋገር ስልጣን የተሰጠን ከህዝብ ሳይሆን ከፈጣሪ የተሰጠን መለኮታዊ ነን የሚሉ አጼ በክንዱ ወይም ቄሳራዊ የሚባለው ሲሆን ሁለተኛው ዘመናዊና ዲሞክራሲያዊ መንግስት ሲሆን ይህ መንግስት ከአጠቃላይ የሰው ልጅ የፖለቲካ ባህል መዳበር ጋር በተለያዩ በህዝብ ፍላጎትና እድገት አቅጣጫ ላይ የተመሰረቱ አዳዲስ መግለጫዎችና መርሆች ያሉት መንግስት ነው። ይህንን ካልኩ በኋላ ወደ አዲሱ የኢትዮጵያ ህገ መንግስትና በዚህም ህገ መንግስት ስለተመሰረተው ህዝባዊ ሪፐብሊክ ብንመለስ ህገ መንግስታችን አንደኛ ሀገሪቱ ያሏትን ልዩ ልዩ ባለሙያዎች በማጠናቀርና ህጋዊ ሰውነት ባለው የጥናት አቋም ለአምስት ዓመት ያህል የተጠና፣ ሁለተኛ በዘመናችን ዘመናዊ መንግስት ተብለው የሚገመቱትን የምዕራብ የምስራቅ የበለጸጉና ታዳጊ ሀገሮች መንግስታትን የገመገመና ከኢትዮጵያ ህዝብ እድገትና የፖለቲካ ባህል እንዲሁም ከዚህ የሚመነጩ ችግሮችን ያገናዘበ ምርሃዊ ንድፍ
ቀረበ። የህዝብ ተወካዮች ያረቀቁት ረቂቁን መላው የኢትዮጵያ ህዝብና በውጭም ሀገር ያሉ ዜጎች ሳይቀሩ የተወያዩበትና የተቹበት፣ በህዝብ ትችት ታርሞና ተሻሽሎ እንደገና ወደ ህዝብ ተመልሶ በሚስጥር ድምፅ አሰጣጥ በውሳኔ ህዝብ የጸደቀ እንጂ አንድ ሰው ወይም የተወሰኑ የስልጣን ጥመኞች ወይም ቡድኖች የጫጫሩት እንዳልሆነ ለኢትዮጵያ ህዝብ የሚታወቅ ነው። ሪፐብሊካችን ባወቃቀሩም ሆነ በአባላት ቅምሩ በየክልሉ የህዝብ ብዛትና ሚዛናዊ በሆነ የብሔረሰቦቻችን አይነትና ብዛት ልዩ ልዩ መንፈሳዊ እምነት ተከታዮች መሐይም አዋቂ ሳይባል ከተለያዩ መደቦች ማለትም ከገበሬ እስከ ምሁር በጾታ በእድሜ በስራና በመኖሪያ ክልልና በሙያ የተደራጁትን የብዙሃን ድርጅቶች መለዮ ለባሾች ጥንቃቄ በተመላው ስሌት ያቃመረ ሪፐብሊክ ሲሆን ይህም ገና ውጥን እንጂ ገና በሀገሪቱ ክልሎች ሁሉ ያልተዋቀረ አንዳንድ ያልተሟሉ ነገሮች ወይም እንከኖች ቢኖሩት በጥናት በሂደት በእድገት በአጠቃላይ በህዝቡ ፍላጎትና እምነት የሚሻሻል መሆኑ ብቻ ሳይሆን ለዚህም ህገ መንግስቱ አመቺ ሁኔታዎችን እና ማስፈጸሚያ አንቀጾች ያሉት ነው።